ሰላም ጤና ይስጥልን። በእያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። እንደምን ሰንብታችኋል? ከኔክስ ግን አሁን የምንገኘው እዚህ ኢትዮጵያዊ ጃንደረባ ባኮስ ለመጀመሪያ ጊዜ በ34 ዓመተ ምህረት ጥምቀትን የተጠመቀበት ቦታ ማለት ነው። ሐዋርያው ፊልጶስ ያጠመቀበት ቦታ ላይ ነው የምንገኘው። ይህ ራፋይም ሸለቆ ጎን ላይ የሚገኝ ከኢየሩሳሌም ትንሽ ወጣ ብለን የምናገኘው ኢትዮጵያ ክርስትና ለመቀበል የመጀመሪያ ታሪካዊ ቦታ የሆነው ቦታ ይህ ላይ ነው የምንገኘው ማለት ነው። ወደ ጋዛ ሰርጥ ወጣ ብለን ስንወጣ መንገድ ላይ ያለ ጃንደረባው ባኮስ በሰረገላ ሆኖ ከኢየሩሳሌም ለስግድ በዓል በመጣ ሰዓት ሲመለሱ በሰረገላ ሆኖ እያለ የትንቢተ ኢሳያስ ምዕራፍ 53 ያለውን ክፍል እያነበ በነበረበት ሰዓት ላይ ያኔ ሐዋርያው ፊልጶስን እግዚአብሔር አምላክ ወደ ጃንደረባው ባኮስ በመላክ ማለት ነው። እንግዲህ ጃንደረባው ባኮስ እያነበበ የነበረውን ክፍል ሐዋርያው ፊልጶስ ምን አለው? የምታነበውን ገብቶ ታውቀዋለህን? ገብቶሃልን? ሲለው የሚመራኝ ሳይኖር እንዴት ይቻለኛል አለ። ትህትናን ከእውቀት ፍለጋ ጋር በማስተባበር የተናገረው ኢትዮጵያዊ ጃንደረባ ባኮስ በዚህ መሰረት ኢትዮጵያዊ ጃንደረባ አይ ይህንስ የሚመራኝ ሳይኖር ሲለው ሐዋርያው ፊልጶስም ይህንን በደንብ ለጃንደረባው ባኮስ ማለት ነው በሚገርም ሁኔታ ከመጀመሪያ እስከ መጨረሻ በማስረዳት በማስተማር ከዛ የመጨረሻ ላይ እዚህ እንዳልጠመቅ የሚያግደኝ ምንድን ነው በማለት የእምነት ምስጢሩን የገለጸበት ጃንደረባው ባኮስ እዚህ ላይ ነው ማለት ነው። እና መጨረሻ ላይም አይ ብትወድስ መጠመቅ ትችላለህ፣ ብታምንስ ላመነሲ ካመንክ መጠመቅ ትችላለህ ሲለው አይ አምናለሁ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አምናለሁ በማለት የኢየሱስ ክርስቶስን አምላክነት በመሰከረባት ሰዓት በዚች ቦታ ላይ ሲያልፉበት የተገኘችው ምንጭ ቦታ በመጠመቅ ክርስትናን ወደ ኢትዮጵያ እንዲሄድ ይዞን ለመሄድ የመጀመሪያው ቀዳሚ ቦታ ይህ ነው ማለት ነው። እና ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በእስራኤል ሀገር የሚኖሩ ቅዱሳን ቦታዎችንም እየተዘዋወርን ወደ እናንተ የምናደርሳችሁ ይሆናል። ሳብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ፣ እንዳትዘነጉ። ይህ ታሪካዊ ቦታ እግዚአብሔር አምላክ ፈቅዶላችሁ እግር ጥሏችሁ የመጣችሁ ይህን ሳታዩም እንዳትሄዱ እንዲሁ ለመጠቆም እንወዳለን ማለት ነው። በመጨረሻ አሁን እዚህ ጋር እንደምታያቸው ኢትዮጵያውያን ሲጸበሉ ቆይተው እየወጣን ነው። እዚህ ጋር ጸበሉ ከስር አለ። በካህን ቆመው እያስጠመቁን ይቆያሉ። እዚህ ጋር የምታያቸው ደግሞ እንዲሁ የአካባቢው ህብረተሰብ በዘልማድ እንደው ምንጭና ተብሎ እምነቱ ባይኖራቸውም ግን ታሪኩን እያወቁትም እንደዚህ ለመዝናኛ በመጠቀም ላይ ይገኙበታል ማለት ነው። ከዚህም በቀኝ በኩል በግራ በኩልም እንዲሁ አለ ከስር ከዚህ ከድንኳኑ ስር ማለት ነው። ስለዚህ በጣም ደስ የሚል ታሪካዊ ቦታ ነው። ይህንን ቦታ ወደ እስራኤል ሀገር መታችሁ ሳትረግጡ እንዳትሄዱ ለመጠቆም ወዳለው ማለት ነው። እንዲሁም እንደምታዩት አካባቢው ጋራ ሸንተረሩ እጅግ በጣም ደስ የሚል ቦታ ነው። መልካም ሰላማችሁ ይብዛ ሰዎች፣ ይህንን ይመስላል ቆይታዬ። እዚህ ጋር እንደምታዩት እንግዲህ ፊት ለፊቴ እዚህ ጋር ማሳያችኋለ እንደ ገንዳ ምንጩ የሚፈልቀው ከላይ አንስቶ እንደዚህ ነው የሚወርደው። እዚህ ጋር ይኸው እንደ መዋኛ ገንዳ ሆኖ የተሰራለ። ከዚህ ላይ ያው ህጻናቱ እንዲሁም ፈረንጆቹ ደግሞ ለመዝናኛ ወጥተው ከልጆቻቸው ጋር እዚህ ጋር ሲጸምትኑ ሲዋኙበት እንደ መዋኛ ገንዳ ተጠቅመውበት ይውላሉ ማለት ነው። እና በጣም ታሪካዊ ቦታ ነው። የእምነት ሚስጥር እንግዲህ የተገለጠበት ቦታ ነው። ክርስትና ወደ ኢትዮጵያ ለመሄድ የመጀመሪያው ቁልፉን የሚይዘው እዚህ ላይ ነው ማለት ነው። ጥምቀት የተጀመረባት ቦታ ማለት ይች ነች። እና የተወደዳችሁ እግዚአብሔር ቤተሰቦች እንግዲህ የቤተ ቃና ቤተሰቦች ሁላችሁም መልካም ጊዜ በያላችሁበት እንዲሆንላችሁ እንመኛለን። እዚህ የምታያቸው እንግዲህ የመኪና የጉዟችን አስተባባሪዎች ናቸው። በጉዞ ነው በአንድ ላይ ተሰባስበን የምንመጣው። መልካም ቆይታ፣ መልካም ጊዜ ተመኘሁላችሁ። ሁሉልኝ። ሸሎም ሸሎም።